Selamat pekat. Selamat pekat. Selamat pekat. Selamat hei. No. Hey, come on! Ah! Hey, jump on our. Nagari Kadashning Blue Fokari.
ያዝ ከንቱ ሲደግም ማሚን እንዳነህል ቃሉ ግን ምን ልግደጅ ሰላሙ የጦር ማህሌት ቢቆሙ የመንግስት ሰራተኞችና የከተማችን ወጣቶች ይህን አሸባሪ ጠላት የከፈተብን የህልውና ጦርነት ለመመከት ብሎም ለመደምሰስ ማንም ሳያስገድዳችሁ በራሳችሁ በጎ ፈቃድ ስልጠናውን ወስዳችሁ አሸባሪውን ትነግ ለመደምሰስ በቁርጠኝነት በዚህ ሁኔታ ሰልጥናችሁ በመገኘታችሁ ትልቅ ኩራት ሊሰማችሁ ይገባል። ሀገራችን ከገባችበት የህልውና ጦርነት እንድትወጣ ከተፈለገ ክልላችንን ከዚህ ጥቃት ለመታደግ እዚህ የሰለጠናችሁ የመንግስት ሰራተኞችና ወጣቶች መሰልጠንና መቀመጥ ብቻ ሳይሆን የሰለጠናችሁትን በተግባር ማሳየትና ማረጋገጥ ይጠበቅባችኋል። የስልጠናው ዓላማም ሰልጥኖ ለመቀመጥ አይደለም። ሰልጥኖ ሀገርን መጠበቅ፣ ሀገርን መታደግ፣ ጠላትን መደምሰስ በግንባር ተገኝቶ መዝመትንም ጭምር ይጠይቃል። ስለሆነም እዚህ የሰለጠናችሁ ወጣቶች እድሜያችሁ የሚፈቅድላችሁ በመከላከያ ሰራዊትነት በመቀላቀል በልዩ ኃይልነት በመቀላቀል ከዚህ በላይ ሀገራችሁን ክልላችሁን ልታገለግሉ ይገባል። ይሄን ስታደርጉ ነው የዚህ ስልጠና ዓላማ ትርጉም ሊኖረው የሚችለው። ያለበለዚያ ግን ሰልጥኖ መቀመጥና ዝም ብሎ ሀገር እየተወረረና አማራ እየሞተ እያለቀ ማየት ስልጠናውን ትርጉም አልባ ያደርገዋል ማለት ነው። ያው ስሜ ምክትል አስር አለቃ በሌና ጃኖ እባላለሁ። ትውልዴ የኢትዮጵያዊ ነኝ። ያው እኔ ወደ መከላከያ ሰራዊት ተቀላቀየ ስቆይ ተመድቤ የሰለጠንኩበት ብርሸለቆ ነው የተመደብኩበት። ሰሜን እዝ 20ኛ ክፍለ ጦር 4ኛ ብርጌድ ማለት ነው። በዚህን ሰዓት እዚያ ላይ በሰራውባቸው ስራዎች በጣም በርካታ የሆኑ ስራዎችን ስንሰራ ነበር ከተቋሙ ጋር። ይህም ስራ ወታደር የሚሰራው በተሰማራበት ቀጠና ላይ ነው። አስፈላጊ ነው ተብሎ በተመደበበት ቦታ ላይ አስፈላጊውን ለማብረሰው ያደርጋል። እኛም ስናደርጋቸው የነበረ ኢትዮጵያን ለማዳን ሲታገሉ የነበሩ አካላቸው የጎደለ የትግራይ ክልልም ይሁን የትኛውም እዚህ አካባቢ ግን ለሚገኝ የመከላከያ ሰራዊትም ምንሻም የነሱ ልዩ አይልም ለእነዚህ ድጋፍ ስናደርግ ቆይተናል። ከዚያ በተጨማሪም በዚያው በተለያዩ ውጊያዎች ወላጅ አልባ ለሆኑ ወይም በተለያየ ምክንያት ወላጅ ያጡ ትምህርት ቤት ከፍተን ትምህርት ቤት እስከማሰራት ደረጃ ደርሰናል። ይህን ስንሰራ ግን ትግራይ ክልል ሳይሆን ጁንታው ወይም ህወሓት እኛ ጋር በደረቀው ሌሊት ጥቃት ፈጽሞብን በዚያን ሰዓት እግሬ ጋር ጉዳት ደርሶብኛል። በዚያ ምክንያት ወደ መሀል ሀገር መጥቼ ታክሜያለሁ። ታክሜ ከተመለስኩ በኋላ እዚህ ወረዳው ጋር ያለውን ሳይ ይህንን የህወሓት አላስፈላጊነት ሰው ተደርቶ ወደዚያ ወደ ውጊያ እንዲሄድ ያለኝን ሙሉ በሙሉ ላቤን ጠብ አድርጌ ቁስሌን ሳልፈራ ቀን ላይ ከሰልጣኙ ጋር ስሮጥ፣ ማታ ላይ ግን ቅባትና ሙቅ ውሃ ይዤ እግሬን ሳሽም አድርሰው ነኝ። ይህን ያደረኩት ከምን ተነስቼ ነው? በጣም በቃ ይህ አላስፈላጊ የሆነ ህወሓት እንዲጠፋ ስለምፈልግ ነው። ማህበረሰቡ ይህን እንዲረዳ ስለፈለግኩ ነው። ይህንን የኔን ቁስል አይቶ ምንድን ነው ይህን ቁስል የተሰማው ምንድን ነው ይህ ልጅስ የሚለውን መልእክት እንዲረዳ ሊሁላ ስለፈለግኩ ነው። የትኛውም ሰው ከመንግስት ጋር በመሰለፍ በመንግስት ላይ ያለውን ችግር በመነጋገር እንዲያስተካክል በመንቀፍ ወጎንዮሽ ወሬ ትተን፣ አለባልታ ትተን፣ የፌስቡክ ጦረኛነትን ትተን በሚዲያ ላይ ለማህበረሰቡ መድረስ ያለበትን ትክክለኛ መረጃ እያደረስን እንደዚያ እያደረግን በቃ መነሳት አለብን። ለልማት ለእድገት አላስፈላጊ የሆነን ማስወገድ እንዳሁኑ ማለት ነው። ቀጣይ ላይም ተተኪ ጀግና ማፍራት እስከ ጦር ጀነራል ድረስ ይህን አስፈላጊ የሆነ ስራ ለመስራት ማን ጋ የትኛው ተቋም ጋር ብገማ ነው የሚያዋጣ የሚለውን ሁሉም ወጣት ቢያየው
ያንን ግንዛቤ መፍጠር በተለያዩ በሚዲያም ይሁን በሚያያቸው እንቅስቃሴዎች ራሱ ተረርቶ አውቆ ለሀገሩ ማገልገል ለሀገር ግን ማገልገል ምጥቅሙ ምንድነው የሚል ካለ ራሱን ማዳን ቤተሰብን ማዳን ነው። ቤተሰብን ሁሉም ቤተሰቡን ሲያድን ሀገር ትድናለች ማለት ነው። ሁሉም እናቱን ሲያድን ሀገር ትድናለች ማለት ነው። ሀገሩ ሲያድን ቤተሰቡን ያድናል ማለት ነው። ስለዚህ ከእያንዳንዱ ሁሉም ሀገርን ማዳን መቻል አለበት። ተተኪ ያሉት ያልፋሉ ግን መተካት አለባቸው። ስሜት ሊኖረን ይገባል። ሀገራዊ ስሜት ካለን ሁሉ ነገር ይሟላል። አቅም ብቃት ምናምን የሚባለው ነገር በስልጠና በሂደት የሚመጣ ነገር ነው። ዋናው ግን ትልቁ ነገር ለሀገር ያለ ፍቅር መኖር መቻል አለበት እና የትኛውም ወጣት ለሀገሩ ፍቅር ሊኖረው እና ይሄኛው ተቋም የት ነው? ፍቅር የሚገኝበት ተቋም የት ነው? ሙሉ ኢትዮጵያዊነትን የት ጋር ማገኛት ብሎ የሚያስብ ወጣት ካለ ለሀገሩ ሲያስብ ሀገር የት ጋር ናት ያለች? በቃ ሌላ ርቀት መሄድ አያስፈልግም። መከላከያ ሰራዊት ጋር ሂድ። አማራ፣ ደቡብ፣ ቢሻንጉል ጉሙዝ፣ ስልጤ፣ አፋር የተለያየ ብሔር አለ። የዚህም ብሔር ሃይማኖቱን፣ እምነቱን፣ ታሪኩን እሺ፣ ከዛ በተጨማሪ የታሪክ ቦታዎች የት የት ናቸው? ከዚህ በፊት እኔ አድዋ ሲባል በታሪክና በመጽሐፍ ላይ ብቻ ነበር ማውቃቸው። በአካል ግን አይቻቸዋለሁ። እስከ አድዋ ድረስ አክሱም፣ ጎንደር፣ ፋሲለደስ፣ ጉና የሚባለው ተራራ እስከምን ድረስ ነው የሚባለው ሁላ መከላከያ ሰራዊት ውስጥ እየተዘዋወረ ስለሚሰራ ሙሉ ኢትዮጵያ ውስጥ የምትገኘው መከላከያ ውስጥ ነው። ስለዚህ ሁሉም ኢትዮጵያን ለማግኘት ከፈለገ መስፈርቱን አሟልቱ። ሙያ ያለው በሙያው ቢመለመል፣ አለበዚያ ሙያ የሌለው ግን በመደበኛ መስፈርቱን አሟልቶ ቢገባ እየተሻለ ነው። ሀገር ማዳን ይቻላል። ሁሉም ኢትዮጵያዊነት ስሜት የሚኖረው እዚያ ጋር ነው። እዚህ ያለው ስሜት የለውም ወይ? አለው። ግን የበለጠ ሞር የምታገኛት እዚያ ነው። አንደኛ በስነ ልቦና ጠንካራ የሚያደርግህ በስነ ልቦና በጣም ጠንካራ የምትሆነው ውትድርና ዓለም ውስጥ ከሆንክ ነው። ምክንያቱም በተለያዩ ፈተናዎች ውስጥ ሰልጥነህ ነው የምትወጣ። እነዚያ ፈተናዎችን ችግርህን እንድትቋቋም ያደርግሃል። ሀገርህን እንድታውቅ ያደርግሃል። ያ የደከምከው ላብህ ሀገራዊ ስሜት ይፈጥርልሃል በራሱ የሚል ነው።